ሰላም እንዴት ናችሁ? የመርከብ ቲዩብ ቤተሰቦች መርከብ ነኝ። ዛሬ አዲስ ቪዲዮ ይዤላችሁ ተመልሻለሁ። graphical representation of uniformly accelerated motion የሚለውን ይሄንን ዲስከስ እናደርጋለን። ሁላችሁም ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። በቀጥታ ወደ ትምህርታችን እንገባለን ማለት ነው። እንግዲህ በተቻለ መጠን ዛሬ በግራፍ በመጠቀም እንዴት uniformly accelerated motionን ዲስክራይብ ማድረግ እንደሚቻል ማየት እንችላለን ማለት ነው። ኦኬ graph can show us a relationship between two different quantities በተለያዩ ኳንቲቲዎች መካከል ያለ ዝምድናን ዲስክራይብ ለማድረግ እንጠቀምበታለን። ለምሳሌ በዲስታንስ እና በታይም መካከል በዲስፕሌስመንት እና በታይም መካከል ያለውን ሪሌሽንሺፕ ዲስክራይብ ለማድረግ እንጠቀምበታለን ማለት ነው። ስለዚህ it show us the relationship between two different quantities ማለት እንችላለን። ታዲያ when we are using a graphical representation always we need two variables, a very important one. The first one it is dependent variable የምንለው አንደኛው ነው። ሁለተኛው ቫሪያብላችን ደግሞ እዚህ ጋር ኢንዲፔንደንት ነው። ሶስተኛው ዲፔንደንት ቫሪያብል የሚባለው ይሆናል ማለት ነው። ስለዚህ ዲፔንደንት ቫሪያብል እና ኢንዲፔንደንት ቫሪያብልን በመጠቀም ምን ማድረግ እንችላለን? ሞሽንን በግራፍ ሪፕሬዘንት ማድረግ ይቻላል። በእርግጥ ግራፍ ሲሰራ ሁለት ኳንቲቲዎች ብቻ አይደሉም ያሉ። በአጠቃላይ we have three quantities, three different variables. The first one is independent variable, the second one we have dependent variable, and the third one there is controlled variable. ሶስት ናቸው። ግን ይሄን ሞሽንን ዲስክራይብ ለማድረግ ከሶስቱ ውስጥ ሁለቱ በቂ ናቸው፣ ዲፔንደንት እና ኢንዲፔንደንት ማለት ነው። ኦኬ what does it mean when we say dependent variable? A variable which is depend on the independent one ማለት በኢንዲፔንደንቱ ዲፔንድ የሚያደርግ ነው። በቀጥታ በራሱ ላይ ያለ ሳይሆን በኢንዲፔንደንቱ ላይ መሰረት ያደረገ ቫሪያብል ነው ማለት ነው። ለምሳሌ ዲፔንደንት ቫሪያብል ከሚባሉት ውስጥ ማንን መጥቀስ እንችላለን? we can say ዲስታንስ ማለት ይቻላል፣ ዲስፕሌስመንት አለን፣ ቬሎሲቲ፣ ስፒድ፣ አክሰለሬሽን። እነዚህ በአጠቃላይ ምንድናቸው ማለት ነው? they are dependent variables። ሁሉም ታዲያ በማን ዲፔንድ ያደርጋሉ? እነዚህ ሁሉም በአጠቃላይ በማን ነው ዲፔንድ የሚያደርጉት ማለት ነው? they depend on time ይሆናል። ስለዚህ they are dependent and time is independent ብለን እንወስዳለን ማለት ነው። ብቸኛው እንግዲህ ሞሽንን ዲስክራይብ ለማድረግ ከሚያገለግሉ ኢንዲፔንደንት ኳንቲቲዎች የመጀመሪያው በቃ ዋናው ማን ነው ማለት ነው? ታይም ነው። ምክንያቱም አንድ አካል ተንቀሳቀሰም አልተንቀሳቀሰም፣ አክሰለሬት ያደረገ አላደረገ፣ ቬሎሲቲ ኖረው አልኖረው ታይም ኦልዌስ ካውንት ያደርጋል። ስለዚህ ኢንዲፔንደንት ነው፣ በማንም ዲፔንድ አያደርግም። አንድ አካል ግን ስፒድ አፕ ማለት ለምሳሌ ፍጥነቱ እየጨመረ ነው እየቀነሰ ነው፣ አክሰለሬሽኑ ሃይ ነው ሎወር ነው ለማለት ኢን ተርምስ ኦፍ ታይም ሜዠር መደረግ አለበት። ስለዚህ እና አክሰለሬሽን፣ ቬሎሲቲ፣ ስፒድ እነዚህ በአጠቃላይ they depends on time። ሶ እንደነዚህ አይነት ኳንቲቲዎች ዲፔንደንት ናቸው፣ ታይም ደግሞ ኢንዲፔንደንት ነው ብለን እንወስዳለን ማለት ነው። እሺ ታዲያ ሞሽንን ዲስክራይብ የምናደርግባቸው ግራፎች ምን አይነት ግራፎች አሉን? የመጀመሪያው የግራፍ አይነታችን we have SCT ግራፍ አለን ማለት ነው። ስለዚህ SCT ግራፍ በመጠቀም we can describe motion ማለት ነው። ኦኬ ታዲያ እዚህ ጋር ዋናው ፎከሳችን ምንድነው? ዩኒፎርምሊ አክሰለሬትድን ሞሽንን መግለጽ ስለሆነ ዲስፕሌስመንት ቨርሰስ ታይም ግራፍ በመጠቀም ዩኒፎርምሊ አክሰለሬትድ ሞሽንን ለመግለጽ we can use just half parabolic ግራፍ እንጠቀማለን። ይሄ እንደዚህ አይነት ቅርጽ ያለውን ማለት ነው። ስለዚህ ይሄ ግራፍ ሪፕሬዘንት የሚያደርግልን ዩኒፎርምሊ አክሰለሬትድ ሞሽን ነው። ምን ሪፕሬዘንት ያደርጋል? the distance is changing rapidly with a short period of time ማለት እንደዚህ ቤንድ እያደረገ ያለው towards y axis ስለሆነ እንደዚህ ቤንድ እያደረገ ስለሆነ change in displacement not constant የሚለውን ሪፕሬዘንት ያደርግልናል ማለት ነው። ታዲያ ይሄ ግራፍ በማየት ሁለተኛው እዚህ ጋር እንግዲህ let's say this is A ብንለው ይሄኛው B ብንለው B ደግሞ ምንድነው የሚሆነው? with a smaller change in displacement there is a large change in time እንደማለት ነው። ስለዚህ ሁለቱም ግን ዲስክራይብ የሚያደርጉት M Bም ሪፕሬዘንት የሚያደርጉልን ምንድነው ማለት ነው? ዩኒፎርምሊ አክሰለሬትድ ሞሽንን ይሆናል። ታዲያ እዚህ ጋር ሁለት ኮንዲሽኖችን ካየን ምንድነው የምናደርገው? how can we calculate the slope የሚለውን እሱን ካልኩሌት ማድረግ ይኖርብናል። after all ጎበዝ ዲስክራይብ የምናደርገው ሞሽንን ነው። ሞሽን ዲስክራይብ የሚደረገው ደግሞ in terms of distance, displacement, speed, velocity እና acceleration ነው። ስለዚህ ስፒዱን እንዴት እናገኛለን ካለን ከስሎፕ ጋር እኩል ነው በማለት ካልኩሌት ማድረግ ይቻላል። ስለዚህ slope of the graph is equals to
ስሎፕ is equals to ከማን ጋር እኩል ነው ብለን እንወስዳለን ማለት ነው it is vertical increase over horizontal increase ብለን እንወስዳለን ይሄ ማቴማቲካል ኢኩዌሽን ነው ፊዚክስም ሆነ ማትስም ላይ ሆነ ኢኮኖሚክስ የትኛውም ላይ ስሎፕ ለማግኘት vertical increase ወይም changing in the vertical axis over changing in the y in the x axis ብለን ማግኘት እንችላለን so what quantity do we have on the vertical axis we have a displacement so change in displacement over change in time የሚል ኤክስፕሬሽን እናገኛለን ማለት ነው ታዲያ change in displacement over change in time ማለት by definition ከማን ጋር እኩል ነው ከአቨሬጅ ቬሎሲቲ ጋር እኩል ነው ማለት እንችላለን ለምን displacement over time velocityን ስለሚሰጠን ይሄ ነው ኢኩዌሽናችን የሚሆነው ይሄ ነው ግን አሁን አቨሬጅ መሆን አይችልም ምክንያቱ ምንድነው for a እዚህ ግራፋችን a ነው የወሰድነው ካየን ምንድነው የሚያሳየው እዚች ጋር ያለ ታይም let's say t1 እንበላት t1 ላይ at a specific time t1 what is the speed ነው so ያ ደግሞ ከማን ጋር ነው እኩል የሚሆነው ከአቨሬጅ ጋር ሳይሆን ከኢንስታንታኒየስ ጋር ነው ስለዚህ ስሎፕ ከማን ጋር ነው ብለን ነው እኩል መውሰድ ያለብን ማለት ነው ከኢንስታንታኒየስ ቬሎሲቲ ጋር እኩል ነው ማለት ይቻላል ለዚህኛው ኬዝ ነው ማወራው ለዚህኛው ኬዝ ነው ማለት ለኬዝ a ማለት ነው ለዚህኛው ግራፍ እንደዛ ነው ማለት ይቻላል by definition ግን ከአቨሬጅ ጋር እኩል ነው እንላለን አቨሬጅ እና ኢንስታንታኒየስ ራሳቸው ልዩነታቸው ምንድነው አቨሬጅ in a given time interval ነው ካልኩሌት የሚደረገው instant of time ላይ ከሆነ ግን instantaneous speed or instantaneous velocity ይሆናል ማለት ነው ስለዚህ ሁለቱም አንድ አይነት ነገር ዲስክራይብ ያደርጋሉ ግን ታይም ሪፈረንሳቸው ይለያያል ማለት ነው so በዚህ ምክንያት ይሄ ኢንስታንታኒየሱን ሜዠር እናደርግበታለን graph b ላይ ከሄድን እዚች ጋር ከሄድን ግን look we have a time t2 ይኖረናል እዚች ጋር ደግሞ t1 ይኖረናል ስለዚህ ከt1 እስከ t2 ባለው ኢንተርቫል ውስጥ ያለውን ስሎፕ ፈልጉ ከተባለ ከዚች ፖይንት ተነስተን እዚች ፖይንት ድረስ ያለውን ከሆነ የተጠየቅነው እሱ ምን ይሰጠናል ስሎፕ is equals to ልክ እንደ ቀድሙ ሁሉ አሁንም vertical increase over horizontal increase ይሆናል ማለት ነው vertical increaseአችን ማለት change in displacement ማለት ነው ለምን vertical axisአችን ላይ የተቀመጠው displacement ነው horizontal axisአችን ላይ time ነው በነገራችን ላይ always on the vertical axis we have to put dependent variables and on the horizontal axis we have to put the independent variables ስለዚህ ኢንዲፔንደንታችን ታይም ስለሆነ ታይም ኤክስ አክሲስ ላይ ይቀመጣል vertical axisአችን ላይ ደግሞ ዲስፕሌስመንትን ቬሎሲቲን አክሰለሬሽንን ማስቀመጥ እንችላለን ማለት ነው ስለዚህ ለቼንጅ ኢን ታይም እናካፍላለን ይሄ ዲስፕሌስመንት ስለሆነ አሮ ሄድ ያስፈልጋል ታዲያ ቼንጅ ኢን ዲስፕሌስመንት ኦቨር ታይም አሁንም ባይ ዴፊኒሽን ኢት ኢዝ አን አቨሬጅ እና አሁን ወደ ኢንስታንታኒየስ አንቀይረውም ልክ እንደቀድሙ ምክንያት እዚህኛው ላይ ታይም ኢንተርቫል አለ from t1 t2 እስከ t2 ድረስ ነው ስለዚህ ከt1 እስከ t2 ሚል ታይም ኢንተርቫል ስላለ አቨሬጅ ቬሎሲቲውን ካልኩሌት እያደረግን ነው ማለት ነው ስለዚህ በአጭሩ ስሎፕ ማለት exactly the same as average velocity እንላለን ወይም ደግሞ at a specific time የምናወራ ከሆነ ደግሞ ስሎፕ ማለት ከኢንስታንታኒየስ ስፒድ ጋራ እኩል ነው ቬሎሲቲ ጋራ እኩል ነው ብለን መውሰድ እንችላለን ታዲያ v velocity instant እየፈለግን ከሆነ we are determining the slope of a tangent line at a tangency point ይሆናል እቺ ነጥብ እቺ በሰማያዊ ያስቀመጥናት ፖይንት ታንጀንሲ ፖይንት ናት ስለዚህ እቺ ታንጀንሲ ፖይንት ላይ ያለውን ስሎፕ ካልኩሌት እያደረግኩ ነው ማለት ነው እዚህኛው ላይ ከሆነ ግን ከእስከ ስላለው ከዚህ እስከዚህ ከታይም 1 እስከ ታይም 2 ስላለው አቨሬጁን ካልኩሌት እያደረግኩ ነው ማለት ይቻላል እሺ እንግዲህ እነዚህ ሁለቱ ከርቭድ ግራፎች በቀይና በሰማያዊ የተሰሩት ሁለቱ ግራፎች ዩኒፎርምሊ አክሰለሬትድ ሞሽንን ለመግለጽ የምንጠቀማቸው ናቸው ማለት ነው ግን ግራፍ ማነው ሞሽኑ ዩኒፎርምሊ አክሰለሬትድ ሞሽን ባይሆን ኖሮስ ብለን ካሰብን ምን አይነት ግራፍ ልናገኝ እንችላለን እሺ ግራፋችን ምን አይነት ይሆናል ለምሳሌ እንደዚህ አይነት ግራፍ ቢሰጠን እንደዚህ አይነት ግራፍ ቢኖረን ብለን እንወሰድ ሁለተኛው ደግሞ ስትሬት እንደዚህ አይነት ግራፍ አለን ብለን ሁለት ግራፎችን እንወሰድ እንግዲህ ይሄኛው ግራፍ የተሰጠን እዚህ ጋር ማን ነው ብለናል displacement versus time graph ዚም displacement versus time graph የሚሆን ከሆነ horizontal ከሆነ ምን አይነት ሞሽን ሪፕሬዘንት ያደርጋል at rest ኦብጀክቱ at rest ያለ መሆኑን ሪፕሬዘንት ያደርጋል
ዲስፕሌስመንት ቨርሰስ ታይም ግራፍ ሆኖ ኢንክላይንድ ከሆነ ደግሞ ዩኒፎርም ሞሽንን ሪፕሬዘንት ያደርጋል። አትረስት ስንል the object is not changing its position ማለት ነው። so has no velocity። ስሎፕን ካልኩሌት አድርጉ ብንባል ስሎፕ ማለት በቅድሙ ፎርሙላ መሰረት change in displacement over change in time ይሆናል። ዲስፕሌስመንቱ ግን ኮንስታንት ነው፣ ቼንጁ ዜሮ ነው ማለት ነው። ለቼንጅ ኢን ታይም ስታካፍሉት ዜሮ ነው። ስለዚህ ስሎፑ ዜሮ ነው ካለን ባጭሩ አቬሬጅ ቬሎሲቲ ዜሮ ነው እያልኩኝ ነው ባጭሩ እንደዛ ማለት ይቻላል። ዩኒፎርም ሞሽን ግን ካለን ምን ማለታችን ነው? ዩኒፎርም ሞሽን ማለት when the object has a constant acceleration ምን ሲኖረው ኮንስታንት አክሰለሬሽን አይደለም ኮንስታንት ቬሎሲቲ ያለው እንደሆነ ሞሽኑ ዩኒፎርም ሞሽን ይባላል። ታዲያ እዚህ ጋር the displacement is changing constantly at a constant time interval ማለት ነው። ኦብጀክቱ ፖዚሽኑን ቼንጅ ያደረገ ያለበት ሬት with constant time interval ነው። ስለዚህ average velocity ማለት ከስሎፑ ጋር እኩል ነው አሁንም። ስለዚህ change in displacement over change in time አድርገን ይሄንን ስሎፕ ወይም average velocity ማግኘት እችላለሁ ማለት ነው። በዚህ መልኩ ዲስክራይብ ይደረጋል። ግን እነዚህ ሁለቱ ዩኒፎርምሊ አክሰለሬትድ ሞሽንን የሚገልጹ ግራፎች አይደሉም። ለዛ ነው ርዕሳችን ዩኒፎርምሊ አክሰለሬትድ ሞሽን ስለሆነ ከርቭድ ግራፉ ብቻ በመጠቀም ዩኒፎርምሊ አክሰለሬትድ ሞሽንን በዲስፕሌስመንት ቨርሰስ ታይም ግራፍ ዲስክራይብ ማድረግ ይቻላል። ግን ዩኒፎርም ሞሽንን እና አትረስትን ለመግለጽ ደግሞ ሆሪዞንታል ግራፍ እንጠቀማለን። ዩኒፎርም ሞሽንን ለመግለጽ ደግሞ ኢንክላይንድ ስትሬት ግራፍ መጠቀም እንችላለን ማለት ነው። እሺ ወደ ቀጣዩ ሌላኛው ግራፋችን ዩኒፎርምሊ አክሰለሬትድ ሞሽንን ዲስክራይብ ለማድረግ የምንጠቀመው ሌላኛው ግራፋችን ምንድነው? ቬሎሲቲ ቨርሰስ ታይም ግራፍ ይሄንን እንወስዳለን። ወይም ደግሞ አክሰለሬሽን ቨርሰስ ታይም ግራፍ መጠቀም ይቻላል ማለት ነው። ቬሎሲቲ ቨርሰስ ታይም ግራፍ ከሆነ in order to represent UAM uniformly accelerated motion በቬሎሲቲ ቨርሰስ ታይም ግራፍ ለመግለጽ we have to use just a straight and inclined graph። ምንድነው የምንጠቀመው? ቀጥ ያለ ግራፍ መሆን አለበት። ስትሬት ግራፍ ነው። ስትሬት መሆኑ ምን ያሳየናል? ዩኒፎርም የሚለውን ወይም ኮንስታንት አክሰለሬሽን መሆኑን ያሳያል። እንደገና ኢንክላይንድ መሆኑ ደግሞ the rate of change of velocity through time is constant የሚለውን ዲስክራይብ ያደርግልናል ማለት ነው። እንግዲህ ይሄን ካለን ታዲያ ስሎፕ ግራፍ ካለ ሁሉ ጊዜ ስሎፕ እና ኤሪያን ካልኩሌት ማድረግ ያስፈልጋል። ስሎፕ ማለት ምን ማለት ነው? እዚህ ጋር ስሎፕ ማለት it is vertical increase over horizontal increase ይሆናል። a general expression for slope ይሆናል ማለት ነው። so what is the quantity which is along the vertical axis? vertical axis አችን ላይ ያለው ማን ነው? ቬሎሲቲ ነው። ስለዚህ change in velocity ይሆናል ማለት ነው። vertical increase ማለት change in velocity ብለን መውሰድ ይቻላል። ሆሪዞንታል ላይ ያለው ደግሞ ታይም ነው። ስለዚህ change in time by definition change in velocity over change in time it can give us an average acceleration represent ያደርጋል። so uniformly accelerated motion ለመግለጽ vt ከሆነ ግራፋችን straight and inclined graph ይሆናል። the slope of this vt graph can give us the average acceleration ብለን ማስቀመጥ እንችላለን። እሺ ስሎፑን በዚህ መልኩ ካልኩሌት አድርገን አክሰለሬሽንን ከሰጠን ታዲያ ኤሪያውንስ ካልኩሌት ብናደርግ ምን እናገኛለን የሚለው እሱን ዲስከስ እናድርግ። ኤሪያ ከሆነ always in order to determine the area of a given graph first the region should be bounded then ይሄ በብሉ broken line የሰራውት bound እንዲሆን ነው ማለት ነው። ምክንያቱም end point of the graph is just here and then bounded ሆኗል then we have an area ማለት ነው። so ኤሪያን እንዴት ካልኩሌት እናደርጋለን? ኤሪያ ማለት it is triangular region ስለሆነ ያገኘ ነው። በዛ ምክንያት ምን እናደርጋለን ማለት ነው? 1/2 base times height የሚለውን ፎርሙላ እንጠቀማለን። ታዲያ ቤዝ ማለት ከዚህ እስከዚህ ድረስ ያለው ርቀት ይሄ ቤዛችን ነው ማለት ነው which is the same as time ማለት ነው። ከዚህ እስከዚህ ድረስ ያለው ደግሞ ሃይታችን ነው vertical ሃይታችን ነው which is velocity or change of velocity ማለት እንችላለን። ስለዚህ ይሄንን ስንተካ ምን ይሆናል? 1/2 base is time height is just velocity then 1/2 vt ብለን እንወስዳለን። ቬሎሲቲ ሲባዛ በታይም ምን ይሰጠናል? ቬሎሲቲ ሲባዛ በታይም just 1/2 ኮኤፊሺየንት ነው። ይሄን ያህል ምንም ማተር አያደርግም። ስለዚህ ቬሎሲቲ ታይምስ ታይም by definition it is total displacement ብለን እንወስዳለን። ቬሎሲቲ ከሆነ ይሄ ስፒድ ከሆነ ደግሞ it can be distance ማለት ነው። so በዚህ ዲስክራይብ ማድረግ ይቻላል ማለት ነው። ኤሪያው ምን ሰጠን? ባጭሩ ቶታል ዲስፕሌስመንቱን። ስሎፑ ማንን ሰጠን? አቬሬጅ አክሰለሬሽኑን። so vt ግራፍ ካለ እነዚህ ሁለት ነገሮች ካልኩሌት ማድረግ እንችላለን። አሁንም ዩኒፎርምሊ አክሰለሬትድ ሞሽንን ዲስክራይብ ለማድረግ
acceleration versus time graph መጠቀም ይቻላል። so in this case we have to use only a horizontal graph ሆሪዞንታል ግራፍ ብቻ እንጠቀማለን። ሆሪዞንታል ግራፍ የሚሆን ከሆነ ስሎፕን ካልኩሌት ብናደርግ እዚህ ጋር ምን ይሰጠናል የሚለውን እኔ ስሎፕ ካልኩሌት ብናደርግ it is changing vertical axis ወይም we can say vertical increase over horizontal increase አድርገን እንወስዳለን። vertical axis ላይ የተቀመጠው ነገር ማን ነው? acceleration ነው። change in acceleration so change in acceleration divided by a change in time ይሆናል። አሁን ማሰብ ያለብን ነገር acceleration ሲካፈል time motionን ሊገልጽ የሚችል ምን አይነት ኳንቲቲ አለን? የለንም። ስለሌለን ምንድነው ማለት ነው? ካልኩሌት ማድረግ ይቻላል፣ ግን ካልኩሌት ብናደርገው የሚሰጠን ሪዛልት ምንም አይደለም። ሞሽንን ዲስክራይብ ማድረግ የሚችል ኳንቲቲ አይደለም። ስለዚህ ምን ብለን እንገልጸዋለን? ሚኒንግለስ ነው እንላለን ማለት ነው። meaningless ብለን እንወስዷለን። ስለዚህ ኤሪያን ስሎፕን ካልኩሌት ማድረግ አያስፈልግም ማለት ነው። መቼ? ኤሪያ አክሰለሬሽን ቨርሰስ ታይም ግራፍ የሚሰጣችሁ ከሆነ ኤሪያውስ ነው። ቀጥሎ ደግሞ ኤሪያን ካልኩሌት ለማድረግ ምን ያስፈልገናል? we need to bound this regionን ባውንድ ማድረግ ያስፈልጋል። ሶ ኤሪያ እዚህ ጋር አለን። ኤሪያ ማለት ምን ይሆናል ማለት ነው? ሬክታንጉላር ሪጅን ነው። እንደሚታያችሁ ይሄ ሬክታንጉላር ሪጅን ነው። ሬክታንጉላር ሪጅን ደግሞ ቤዝ ታይምስ ሃይት ነው። ሶ ሃይት ማለት ከዚህ እስከዚህ ያለው ነው። ጀስት ኤች ብለን እንወስደዋለን። ከዚህ ጀምሮ እስከዚህ ድረስ ያለው ደግሞ ቤዛችን ይሆናል። ቤዝ ማለት ደግሞ ማን ነው? አሁን ታይም ነው ማለት ነው። ሃይት ማለት ደግሞ አክሰለሬሽን ማለት ነው። ሶ አክሰለሬሽን ሲባዛ በታይም ይሰጠናል። አክሰለሬሽን ሲባዛ በታይም ማለት ደግሞ ከማን ጋር እኩል ነው? ከቼንጅን ቬሎሲቲ ጋር እኩል ነው። ይሄን ከዴፊኒሽን ኦፍ አክሰለሬሽን ወስደነው ነው። አክሰለሬሽን ማለት ቼንጅን ቬሎሲቲ ኦቨር ታይም ማለት ነው። ክሪስ ክሮስ ስናደርግ ምን ይሰጠናል? ቼንጅን ቬሎሲቲ ማለት it is acceleration times time ይሆናል። ሶ ቼንጅን አክሰለሬሽንን የምናገኘው ኤሪያን ካልኩሌት በማድረግ ይሆናል ማለት ነው። ሶ አክሰለሬሽን ቨርሰስ ታይም ግራፍ የሚሆን ከሆነ ኤሪያችን ከማን ጋር እኩል ነው? ከቼንጅ ቬሎሲቲ ጋር። ቬሎሲቲ ቨርሰስ ታይም ግራፍ ኤሪያ ካልኩሌት የምታደርጉ ከሆነ ከቶታል ዲስፕሌስመንት ጋር እኩል ናቸው። ኤሪያ አክሰለሬሽን ቨርሰስ ታይም ግራፍ ላይ ስሎፕ ማግኘት ሚኒንግለስ ነው፣ ወይም ከፊዚክስ ከሞሽን ዲስክራይብ ማድረግ ከሚችሉ ኳንቲቲዎች ጋር ምንም ዝምድና ስለሌለው እኛ ደግሞ ሞሽን ዲስክራይብ የሚያደርግ ኳንቲቲ ስለሆነ የምንፈልገው ምንም ጥቅም አይሰጠንም ማለት ነው። ማድረግ እንችላለን። አክሰለሬሽን ለታይም ማካፈል ነው። ስሎፕ ግን ትርጉም የለውም። ስሎፕን ግን ቬሎሲቲ ቨርሰስ ታይም ግራፍ ላይ ስሎፕ ካልኩሌት ስናደርግን ማንን ይሰጠናል? አክሰለሬሽንን ይሰጠናል። እዚች ጋር አንድ የረሳኋት ነጥብ ምንድነው? ዲስፕሌስመንት ቨርሰስ ታይም ግራፍ ላይ ኤሪያን ካልኩሌት ማድረግ ይቻላል። ለምሳሌ ይሄኛውን የዚህኛውን ግራፍ ኤሪያ ካልኩሌት አድርጉ ብትባሉ ይሄን ሪጅን ማለት ነው፣ ግን ከርቭድ ነው። ካልኩሌት ለማድረግ በጣም ያስቸግራል። የምትጠቀሙት ኢንተግሬሽን ነው። አሁን እናንተ 10ኛ ክፍሎች ስለሆናችሁ ኢንተግሬሽን ምን እንደሆነ ማትስ ላይ ስላልተማራችሁ እሱን መጠቀም ያስቸግራል። እንደው ካልኩሌት ማድረግ ይቻላል፣ ግን ጥቅም ስለሌለው ካልኩሌት ማድረግ አይጠበቅብንም። ምክንያቱም ኤሪያ ማለት ባጭሩ እዚህ ጋር ቨርቲካል ዲስፕሌስመንቱ አለን። ዲስፕሌስመንታችን በታይም ማባዛት ነው። ስለዚህ ዲስፕሌስመንት ሲባዛ በታይም ምንም ኳንቲቲ አይሰጠንም። እንደዛ ስለሆነ ሚኒንግለስ ነው ማለት ነው። ይሄኛው ሚኒንግለስ ይሆናል። ስለዚህ እንደዛ ስለሆነ ማለት ቨርቲካል አክሲሱና ሆሪዞንታል አክሲሱ ተባስቶ ምንም የሚሰጠን ነገር ስለሌለ ሞሽንን ዲስክራይብ ማድረግ የሚችል ኳንቲቲ ስለሌለ ኤሪያን ካልኩሌት ማድረግ ዲስፕሌስመንት ቨርሰስ ታይም ግራፍ ላይ ሚኒንግለስ ነው ብለን መውሰድ እንችላለን ማለት ነው። ከዚህ በተጨማሪ እንግዲህ እኛ ዋናው ታርጌታችን መጽሐፋችሁ እንደሚለው ዩኒፎርምሊ አክሰለሬትድ ሞሽንን ዲስክራይብ ማድረግ ስለሆነ ከላይ ያልኳችሁን በሙሉ መጠቀም እንችላለን። ምናልባት ግን ቪቲ ግራፍ ሆኖ ቪቲ ግራፍ ተሰጧችሁ እንደዚህ አይነት የሆነ ከሆነ ለምሳሌ እንደዚህ አይነት ቅርጽ ያለው ሌትስ ሴይ ሆሪዞንታል ቢሆን ምን ሪፕሬዘንት ያደርጋል የሚለውን እንደገና ደግሞ ምናልባት እንዲህ አይነት ግራፍም ሊሰጥ ይችላል። እንደዚህ አይነት ግራፍም ሊኖር ይችላል። then it is inclined እንደዚህ። እሺ ትርጉሙ ምንድነው? ለምሳሌ የመጀመሪያውን ኬዝ ኤን በላት እችኛው ቢ ትሆን ኤ ላይ we have a velocity here and we have an acceleration in the vertical axis and እሺ እዚህ ጋር እየተሰጠን ለምሳሌ ቬሎሲቲ ነው፣ እዚህ ጋር ደግሞ አክሰለሬሽን አለን፣ ታይም። እሺ
ሆሪዞንታል ግራፍ ከሆነ ቪቲ ግራፍ ሆኖ ሆሪዞንታል ከሆነ ምን ማለት ነው? the velocity is constant not changing through time ማለት ነው። ይቺ ቫልዩ ለምሳሌ 10 ሜትር ፐር ሰከንድ ብትሆን ታይሙ ካውንት ያደርጋል ከ0 ጀምሮ 0 1 2 3 ያለ ታይምስ ከሆነ ታይም ቲ ድረስ ይቀጥላል ሞሽኑ። ታይሙ ኢንክሪዝ ሲያደርግ ስፒዱ ግን ኮንስታንት ወይም ቬሎሲቲው ግን ኮንስታንት ይሆናል 10 ሜትር ፐር ሰከንድ ስኬር 10 ከሆነ 10 20 ከሆነ 20 ኮንስታንት ይሆናል ለማለት ነው። አይቀየርም። ታዲያ ቬሎሲቲ ኮንስታንት የሚሆን ከሆነ ሞሽኑ ምን ይባላል? ዩኒፎርምሊ አክሰለሬተር ሳይሆን ዩኒፎርም ሞሽን ተብሎ ይታወቃል ማለት ነው። ሁለተኛው ኬዝ ቢ ግራፍ ቢ ላይ ስንመጣ ግራፉ ከርቭድ ግራፍ ነው። አክሰለሬሽን ሳይሆን የቪ ነው። ቬሎሲቲ ቨርሰስ ታይም ግራፍ ሆኖ ከርቭድ ከሆነ ምን አይነት ሞሽን ሪፕሬዘንት ሊያደርግ ይችላል? አክሰለሬትድ ሞሽን። ዩኒፎርምሊ አክሰለሬትድ ሞሽን ሳይሆን አክሰለሬትድ ሞሽን ሪፕሬዘንት ያደርጋል። ዩኒፎርምሊ አክሰለሬትድ ሞሽን ሲባል the acceleration of a moving object is constant ማለት ነው። accelerated motion ሲባል ግን the acceleration of a moving object is different is vary through time ማለት ነው። ስለዚህ accelerated motionን represent ማድረግ ይችላል፣ UAM ግን represent ማድረግ አይችልም ማለት ነው። ስለዚህ ከላይ ካወራናቸው ተጨማሪ እነዚህን መጨመር እንችላለን ማለት ነው። ሁላችሁም እንግዲህ እንዳያችሁ ዛሬ በዋነኝነት ትኩረት አድርገን ዲስከስ ያደረግነው ስለ graphical representation of uniformly accelerated motion ነው። so by using a graph we can express a motionን describe ማድረግ ይቻላል። በአጠቃላይ ግራፍ ራሱ ማለት ሁለት ኳንቲቲዎችን ሪሌሽንሺፕ ያንን ዲስክራይብ የሚያደርግልን ነው። ስለዚህ ዲስፕሌስመንት ቨርሰስ ታይም ግራፍ ከሆነ UAM ሪፕሬዘንት የሚደረገው በከርቭድ ግራፍ ነው። ከርቭድ አፕዋርድ ኦር ከርቭድ ኦልሞስት ዳውንዋርድ አይነት በዛ ሪፕሬዘንት ይደረጋል። የዲስፕሌስመንት ቨርሰስ ታይም ግራፍ ስሎፓችን አቨሬጅ ቬሎሲቲ ወይም ኢንስታንታኒየስ ቬሎሲቲን ይሰጠናል። it depends on the given information ማለት ነው። ለምሳሌ the slope at a tangency point at a point ከተጠየቀ ስሎፓችን ኢንስታንታኒየስ ይሆናል። ስሎፕ at a given time interval ከሆነ ደግሞ አቨሬጅ ቬሎሲቲን ይሰጠናል ማለት ነው። ሌላው ኤሪያው ሚኒንግለስ ነው። የቬሎሲቲ ቨርሰስ ታይም ግራፍ ኤሪያ ሚኒንግለስ ነው ብለን እንወስዳለን ማለት ነው። የዲስፕሌስመንት ቨርሰስ ታይም ግራፍ ኤሪያ ሚኒንግለስ ነው ማለት ይቻላል። ቬሎሲቲ ቨርሰስ ታይም ግራፍ ስሎፑ አክሰለሬሽን ነው። ኤሪያው ደግሞ ቶታል ዲስፕሌስመንት ይሰጠናል። የአክሰለሬሽን ቨርሰስ ታይም ግራፍ ኤሪያው ቼንጅ ኢን ቬሎሲቲ ይሰጠናል። ስሎፑን ካልኩሌት ማድረግ ግን ሚኒንግለስ ነው ብለን እንወስዳለን። ይሄንን ኤሪያ ማግኘት ምንም ትርጉም አይሰጠንም፣ ከፊዚክስ ኳንቲቲዎች ጋር አይዛመድም ማለት ነው። ስለዚህ በዛ ምክንያት ሚኒንግለስ ብለን መተው እንችላለን ማለት ነው። ሁላችሁም ስላዳመጣችሁ እስካሁን ስለተከታተላችሁ አመሰግናለሁ። ቀሪ ጊዜያችሁ ቀሪ ሰዓታችሁ የሰላም የጤና እንዲሆንላችሁ እመኛለሁ። ሁላችሁም ላይክ ሰብስክራይብ ሳታደርጉ አትውጡ። በሌላ ቪዲዮ በሌላ ርዕስ እስክንገናኝ ሰላም።